አንጋፋው የኢትዮጵያ አየር መንገድ ወደ ራሱ ንብረትነት እየተቀለላቸው ያሉ 7 አየር መንገዶች። ሰላም ሰላም ዴ ተከበራችሁ የሁሉ ዴሊ ቤተሰቦቻችን እንደምን ቆያችሁልን? በዛሬው ፕሮግራማችን የምንመለከተው የኢትዮጵያ አየር መንገድ እየተቀለላቸው ያለውን የአፍሪካ አየር መንገዶችንና በእነዚህ የአፍሪካ አየር መንገዶች ላይ ምን ያህል ድርሻ እንዳለው እንዲሁም ከመጠቅለልም አልፎ በኢትዮጵያ አየር መንገድ ስም እስከ መጠራት የደረሱ አየር መንገዶችን የምንነግራችሁ ይሆናል። እስከ ፍጻሜው ድረስም አብራችሁን ቆዩ። የኢትዮጵያ አየር መንገድ ለ75 አመታት በሙሉ ስመገናና ሆኖ ዘልቋል። ለስመገናናነቱ መገለጫ ከሆነው አንዱ ከበርካታ አየር መንገዶች ልቆ በአለም አቀፍ ደረጃ ተደጋጋሚ ሽልማቶችን መቀዳጀቱ ነው። የአውሮፕላን ጭነት ዘርፍ የደንበኞች መስተንግዶ ሽልማትንም በተከታታይ ለሁለተኛ ጊዜ ማሸንፏል። አየር መንገዱ በአፍሪካ ምርጥ አገልግሎትን በመስጠት ቤስት ኢንተርቴይንመንት እና ቤስት ካቢን ሰርቪስ በሚል ዘርፎች አሸናፊም ሆኗል። በተጨማሪም በርካታ ሽልማቶችን በማሸነፍ በአለም ላይ ስመጥርና በአቪዬሽን ኢንዱስትሪውም ዘርፍም ከሚጠቀሱት አንዱ አድርጎታል። የኢትዮጵያ አየር መንገድ በአፍሪካ ቀዳሚ ከሆኑት አየር መንገዶች አንዱ ሲሆን በተለያዩ የሀገሪቱ አየር መንገዶች ድርሻ በመያዝም ከ7 የሚበልጡ የአፍሪካ ሀገራትን አዳርሷል። እንደ አውሮፓውያን አቆጣጠር በ2025 አሁን ካለበት ደረጃም የተሻለ አየር መንገድ ለመሆንም እቅድ አውጥቶ እየተገበረም ነው። ይህንን እቅድ ለማሳካትም ደግሞ ከአንዳንድ የአፍሪካ አየር መንገዶች ጋራ በሽርክና በመስራት ላይ ይገኛል። በአስተዳደራዊና በስትራቴጂክ አጋርነት ከነዚህ ሀገራት አየር መንገዶች ጋራም ይሰራል። በተጨማሪም በአንዳንድ ሀገራት ያሉ አየር መንገዶችን ድርሻ እስከ መግዛትም ደርሷል። በአንዳንድ በረራዎች ወቅት የተለያዩ አየር መንገዶች ስምና አርማ ባረፈባቸው አውሮፕላኖች በረው ይሆናል። እነዚህ አውሮፕላኖችም ከኢትዮጵያ አየር መንገድ ጋራ በሽርክና የሚሰሩ አየር መንገዶች ሊሆኑም ይችላሉ። ታዲያ እኛም በዛሬ ፕሮግራማችን የምንመለከተው የኢትዮጵያ አየር መንገድ በተለያዩ የአፍሪካ ሀገራት ያለው ተሳትፎና የአንዳንድ አየር መንገዶችን ከፍተኛ ድርሻ መያዙ ምን ይመስላል የሚለውን የተወሰኑትን እንመልከት። ሰባተኛ፣ ኮንጎ። አንጋፋው የኢትዮጵያ አየር መንገድ ትልቁን ድርሻ ከገዛባቸው አየር መንገዶች መካከል ኤር ኮንጎ አንዱ ሲሆን የዲሞክራቲክ ሪፐብሊክ ኮንጎ አየር መንገድ ነው። የዚህ አየር መንገድ ከፍተኛ ባለቤትነት የሀገሪቱ መንግስት ተቆጣጥሮ ሲሆን ከአየር መንገዱ ድርሻ 51 በመቶ ይዟል። የኢትዮጵያ አየር መንገድ ደግሞ ቀሪው 49 በመቶ በመያዝ ስራቸውን በጋራ ያከናውናሉ። ኤር ኮንጎ ከ10 የሚበልጡ አውሮፕላኖች ባለቤት ነው። ከነዚህም ውስጥ ዳሽ 8 400፣ ቦይንግ 737 ተጠቃሽ ናቸው። ለአየር መንገዱ የኢትዮጵያ አየር መንገድም ተጨማሪ አውሮፕላኖችን ያቀርባል። ስድስተኛ፣ ዛምቢያ። የኢትዮጵያ አየር መንገድ እየተቀለላቸው ካሉት የአፍሪካ አየር መንገዶች መካከል ደግሞ የዛምቢያ አየር መንገድ አንዱ ተጠቃሽ ነው። የዛምቢያ ሪፐብሊክ አየር መንገድ ቀደምት ከሚባሉት አንዱ የነበረ አየር መንገድ ሲሆን የኋላ ኋላ ግን በደረሰበት ኪሳራ ከስራ ውጪ ሆኖ ነበር። ከዛምቢያ ሪፐብሊክ አየር መንገድ 45 በመቶ ድርሻ የኢትዮጵያ አየር መንገድ ሲሆን ቀሪው ድርሻ ደግሞ በሀገሪቱ መንግስት የተያዘ ነው። ስራቸውንም በቦምባርዲየር Q400 ጀምረዋል። ሞዛምቢክ። የኢትዮጵያ አየር መንገድ ሙሉ ንብረት ወደ መሆን የመጣው ደግሞ የሞዛምቢክ አየር መንገድ ነው። አየር መንገዳችንም 99 በመቶ የሚደርሰውን የሞዛምቢክ አየር መንገድ ድርሻ እንዳለውም ታውቋል። በሞዛምቢክ የሚገኘው አየር መንገድም የኢትዮጵያ ሞዛምቢክ አየር መንገድ የሚል ስያሜ እስከ ማግኘትም ደርሷል። ይህ ጥምረት የተጀመረው እንደ አውሮፓውያን አቆጣጠር በ2018 ነበር። ስራውን ሲጀምርም በዋናነት የሀገር ውስጥ በረራ ላይ ትኩረት አድርጎ ነው። በሀገር ውስጥ ከ9 በላይ መዳረሻዎች ያሉት ሲሆን በቅርብ ጊዜም የመዳረሻዎቹን ብዛትም ይጨምራል ተብሎም ይጠበቃል። ለነዚህ በረራዎችም Q400 የሚባል አውሮፕላኖችን ይጠቀማል።
የኢትዮጵያ ሞዛምቢክ አየር መንገድ መቀመጫውን ማቱፖ ሞዛምቢክ አድርጓል። ንብረትነቱ የሀገራችን አየር መንገድ የሆነው ይህ የኢትዮጵያ ሞዛምቢክ አየር መንገድ የዓለም አቀፍ በረራዎችን በቅብብሎሽ በአዲስ አበባ በኩል እያደረገ እንደሚገኝም ታውቋል። አራተኛ፣ ማላዊ። የማላዊ አየር መንገድ ንብረትነቱ የሀገሪቱ ንብረት ሲሆን የአፍሪካውያን ኩራት የሆነው አየር መንገዳችንም የዚህ አየር መንገድ የ49% ድርሻ ተቆጣጥሯል። ከዚህም በተጨማሪ የማላዊ አየር መንገድን አስተዳደራዊ ስራዎችን እያከናወነ ይገኛል። ስምምነቱ በኢትዮጵያና በማላዊ አየር መንገድ መካከል እንደ አውሮፓውያን አቆጣጠር በ2007 የተፈረመ ሲሆን በዚህ ስትራቴጂካዊ አጋርነት የኢትዮጵያ አየር መንገድና አዲስ የተቋቋመ የማላዊ አየር መንገድ የበረራ መርሃ ግብራቸውን በማጣጣም ለመንገደኞች ምርጥ አማራጮችን ያቀርባሉ ተብሏል። አየር መንገዱ በQ400 እና ቦይንግ B737 እና 700 በተሰኙ አውሮፕላኖች የበረራ አገልግሎቶችን እየሰጠ ይገኛል። ሶስተኛ፣ ቻድ። የኢትዮጵያ አየር መንገድ አዲስ አየር መንገድ ለመመስረት ከቻድ መንግስት ጋር የተስማማው በአውሮፓውያን አቆጣጠር በ2018 ነበር። የአፍሪካ አየር መንገዶችን ትላልቅ ድርሻ እጅግ በሚገርም መልኩ እየገዛ ያለው አየር መንገዳችን አሁን ደግሞ በቻድ አዲስ አየር መንገድ ለማቋቋም ከሀገሪቱ መንግስት ጋር ስምምነት ላይ ደርሶ ወደ ስራ ገብቷል። ይህ በኢትዮጵያ አየር መንገድ የተቋቋመው አዲሱ አየር መንገድ ቻዲያ አየር መንገድ የሚል ስያሜም ተሰጥቶታል። አየር መንገዳችንም የቻዲያን አየር መንገድ 49% ድርሻ የተቆጣጠረ ሲሆን መቀመጫውን በቻድ ዋና ከተማ አድርጓል። ስራው የተጀመረው ስምምነቱን በተፈራረሙበት አመት በሀገር ውስጥ በረራ ነበር። ሁለተኛ፣ ኢኳቶሪያል ጊኒ። የኢኳቶሪያል ጊኒ አየር መንገድ መቀመጫውን ኢኳቶሪያል ጊኒ ማላቦ ያደረገ ሲሆን ከኢትዮጵያ አየር መንገድ ጋራም በጋራ ይሰራል። ሁለቱ አየር መንገዶች አስተዳደራዊ ስምምነት የደረሱት በአውሮፓውያኑ አቆጣጠር በ2018 ነው። ለኢኳቶሪያል ጊኒ አየር መንገድ ዓለም አቀፍ በረራዎች አዲስ አበባ ማከሎና ያገለገለች ትገኛለች። የኢትዮጵያ አየር መንገድ ኢኳቶሪያል ጊኒ C2 ሴባ ኢንተርኮንቲኔንታል ጋራ ሙላ አለው። አየር መንገዳችንም ከዚህ አየር መንገድ ጋራ አብሮ መስራቱ እንደ ተጨማሪ ትልቅ የገቢ ምንጭ ሆኖ ያገለገለ ይገኛል። አንደኛ፣ ቶጎ። የቶጎ ዓለም አቀፍ አየር መንገድ ዋና መቀመጫው ቶጎ ሎሜ ያደረገ አየር መንገድ ነው። አየር መንገዱ በዋናነት ትኩረቱን በምዕራብና በመካከለኛ አፍሪካ ሀገራት ላይ አድርጎ እየሰራ ነው። ሁለቱ አየር መንገዶች በጋራ ለመስራት ከስምምነት ደርሰዋል። ይህ ስምምነት የቴክኒክና የስትራቴጂያዊ አጋርነት መሆኑን ተጠቅሷል። አየር መንገዶቹ መንገደኞችን በመለዋወጥ አብረው ይሰራሉ። የተከበራችሁ ቤተሰቦቻችን፣ ይህ በአለም ላይ ኩራታችን የሆነው አየር መንገድ በተጨማሪም ከሌሎች አፍሪካ አየር መንገዶች ጋራ ውል በመፈጸም በጋራ እየሰራ ሲገኝ በአፍሪካ ሀገር ውስጥ ያሉትን አየር መንገዶች ወደ ራሱ እየተቀለለ እንዳለ አንዱ ማሳያ ነው። የዛሬ ፕሮግራማችን በዚህ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማሉ ብለን ያሰምናቸው መረጃዎች ይዘንላችሁ ቀርባለን። ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን መጫኖን እንዳይረሱ። ሰላም ለሀገራችን ኢትዮጵያ ይሁን።